ምስጋና ለእርሱ ይሁን፣ ምስጋና ለእርሱ ይሁን። አመስግኑ፣ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከመስቀሉ ስር የሚገኘውን በረከት ፈልጋችሁ የመጣችሁ ምዕመናንና ምዕመናት፣ አባቶችና ወንድሞች፣ እናቶችና እህቶች፣ ሕፃናት ጭምር በሕያው እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ቸርነት የባሕሪ የሆነ የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተባረከ ይሁን። እመቤታችን አማላጅነት የቅዱሳን ጸሎት የተመሰገነ ይሁን። በዓላችንን የሰላም የፍቅር የስምምነት አማላጅነት አማላጅ ሰላምታ ነው። Oh.
እግዚአብሔር ሕፃናትን በሀብቱ ጸጋ እንዲያሳድግልን አረጋውያን እንዲጠብቅልን ወጣቱንም ከታዘዘ መቅሰፍት ሰውሮ በሀብቱ ጸጋ እንዲያቆይልን በእምነታቸው ጸንተው እንዲኖሩልን ቅዱስ ፈቃድ ይሆንልን። አገራችንን ኢትዮጵያ ከጥፋት ሰውን ከስደት እግዚአብሔር እንዲሰውርልን የእመቤታችን አማላጅነቷ የቅዱሳን ጸሎታቸው እግዚአብሔር ቸርነት እንዳይለየን እንዲህ በማለት ቅዱስ ስሙን እንጠራለን። አባታችን Yes, sir.
ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቁመው ባያቸው ጊዜ እናቱን ሴትዮ እነሆ ልጅ ይሻላል፣ ያን ደቀ መዝሙሩንም እናት እነኋት አለው። ከዚያችን ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ሞት ወሰዳል። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል። Oh.